ሲጠራ እንዴት ባርካለሁ የምል ነገር አልጠፋኝም። ፓስተር በቀለ የተናገሩት ነገር ሁልጊዜ ትዝ ይለኛል። እውነት በኢትዮጵያ ያለን ክርስቲያኖች ነን ሆነናል ወይ? እኔ ከስር ጀምሬ ነው የማስበው። ሁለተኛ ወደ ፕሮቴስታንት መጣሁ። እነሱ ጋር ሲመጣ ደግሞ አይገናኙም። ይሄ ሙሉ ወንጌል ነው፣ ይሄ መካነ ኢየሱስ ነው፣ ይሄ ቃለ ሕይወት ነው፣ ይሄ ሕይወት ብርሃን ነው፣ ይሄ ክህነት ነው። አንድ ቀንም አይገናኙም። ኮንፈረንስ ካላቸው ደግሞ ወደ ገሌ አትሄዱ ይባላል። እኔ መካነ ኢየሱስ ነው ያደኩኝ። አትሄዱ፣ ወደ እነሱ አትሄዱ። ሰይጣን እየለያየን መጣ። አሁንም ወደ አሁድ የነውጥ ዘመን መጣል። ለሪቫይቫል በጣም ይጸልይ ነበር። በጣም ስጸልይ ግን አንድ ሰው ሁለት ሰዎች ወይም ሶስት በአዲሱ ቤተ ክርስቲያን ጓደኛ አልያዙ። ነቢይ ገኔ ይባላል። ከነ ቁጥራቸው ልዩነታቸው ይበዛል። አብያተ ክርስቲያናት አሉ፣ ጦርነት ነበር። አሁን ደግሞ ካውንስል አለ። አሁን እንግዲህ እነሱ አዲስ ስለሆኑ ገና ቤት እየሰሩ ስለሆነ አልተጀመረን፣ ጦርነት ይጀምራል፣ እነሱም ውስጥ ይጀምራል። ክርስቲያን ሆነናል ወይ? ነገር ግን የሚያሳርፈኝን ቃል አገኛለሁ። ባንዳች አትጨነቁ። እግዚአብሔር አምላካችን በሚሰራው ስራ ሁሉ አይጸጸትም። ስራው ግልጽ ነው። ስራው ፍጹም ነው። የምንጎዳው ራሳችን ነን። አሁን የዛሬውም የትናንትናውም ወደዚያ አትሄዱ፣ ወደዚያ አትሄዱ፣ ወደዚያ አትሄዱ። አንድ ጎጆ ሰራ፣ በጎጆ ውስጥ ሲከላከል ታያላችሁ። ሁለቱም ተስማምተው እስቲ አብረን እናገለግላል አለው። ግን ገና መከላከል አሁን እናንተ ነቢያት እና ሐዋርያት ብላችሁ ትጠራላችሁ። እንደኔ ከእነሱ ጋር አብሮ ይዞር የለም። ጌታ ግን መንገድ ከፋቾች በር ከፋቾች ናቸው አለኝ። ከኋላ የሚመጡ ትንንሽ ልጆች አሉ፣ ነቢያት ሆነው የሚነሱ እነሱ ናቸው። ከፊታቸው ያሉት ደግሞ የተዘጋጁ የተቀቡ ትልልቅ ሰዎች አሉ። እነሱ ናቸው ነቢያት የሚሆኑት። እነዚህ አብሮ ይሄዱና በር ላይ አድርሶ ይመለሳሉ። ጥቂት ሰዎች
ነቢያትና ሐዋርያት ይሆናሉ። ስለዚህ አው በነቢያትና በሐዋርያነት ብዙ ሳትጨነቁ ለቃሉ መጨነቅ አንዱ መሰረታዊ ነገር ነው። ቃል ያከውለ በኋላ ታዳ እንዳንተ ፈውስ የፈወሳችሁ ራሲያ መሃል የሮያ መሃል አባቴ እንዲህ ያለ ችግር አለባቸው አጎቴ ችግር አለባቸው የምትሉት መገለጥ ነው። ትንቢት ማለት ለመንግስት፣ ለሀገር፣ ለዓለም፣ ለአህጉር ነው። ፈውስ እየተገኘበት የሚሄድ ስለዚህ ጥንቃቄ ማድረጉ የሚበጅ ይመስለኛል። ይህን ካልኳዲያ እግዚአብሔር መንገድ ከፍቶልናልና እሱ በከፈተልን መንገድ በእውነት በታማኝነትና በቅንነት እንሄድ። እሱ ይሰጠናል። ትንቢትም ከባድ አይደለም። እሱ ጋር ፈውስ ከሰጠን ትንቢት መስጠት፣ ትንቢትም ፈውስም አጋንንት ማውጣትም ሙታንን ማስነሳትም ቀላል ነው። ቀድማችሁ ሮጣችሁ አትሂዱ። ቀስ ብሎ በሕይወታችሁ የተፈጸመ ይሄዳል። ስለዚህ እባካችሁ አትቸኩሉ። በእግዚአብሔር ስራ አይቸኮልም። ተቸኩሎ ምንም አይገኝም። ስለዚህ የእግዚአብሔር ስራ መልካም መሰረት ያለው ላይ በቃሉ ላይ መመስረት ነው። ይህንን ካልኩ ወደ መባረክ ይመለሳለሁ። መባረክ እግዚአብሔር ያሳየኝ መጽናኛ ነው። ስለዚህ እባርካችኋለሁ እሱ እንዳሳየኝ። እናንተም እመናን ራሳችሁ ተባረኩ። ልጆቻችሁ ይባረኩ። ቤታችሁ ይባረክ። ትዳራችሁ ይባረክ። ኑሯችሁ ይባረክ። መሬት እንድትደጉ ፈልጋለሁ። እግዚአብሔር ሆይ በሉ። እግዚአብሔር ሆይ በሉ። ይህን መሬት ስለሰጠህን እናመሰግናለን። ከመሬት ተገኘን ወደ መሬት እንመለሳለን። ሳንመለስ ግን በመሬት ላይ የዛፍ ፍሬና አትክልቶችን፣ እንስሳትን ብዙ ለበረከት የሚሆኑትን ነገሮች ሰጥተናል። ይሄ መሬት መልካም ፍሬ እንዲያፈራ አይኖች ይባርኩ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እኛም ከምድር ተገኘን ወደ ምድርም እንመለሳለን። ከዚያ በፊት ግን መልካም የሆነው ነገር
በምድር ላይ እንዲኖር ስለምንመኝ ይሄንን ለታደርግልን እንለምናሃለን። በረከትህ ከሰማይ ነው። የአብርሃም በረከት፣ የይስሐቅ በረከት፣ የያዕቆብ በረከት ይሁንልን። እግዚአብሔር ሆይ ምንም በረከት ስትሰጠኝ የበረከቱ ተቃራኒዎች አሉ። ስለዚህ ከዙሪያችን ጠንቋዮችን፣ ደብተራዎችን፣ መተተኞችን ባለጅኒዎችን፣ ቃልቻዎችን በኢየሱስ ክርስቶስ ስም ከፊታችን አንሳ። እግዚአብሔር ሆይ የምንማርበትን ትምህርት ቤት እንድናድግበት እውቀት፣ ጥበብ፣ ማስተዋል ይሁንልን። እግዚአብሔር ሆይ ወላጆች ልጆቻቸውን እንዲህ ባለ መንገድ ሊያዩ ይፈልጋሉ። ልጆቻቸውም እንዲህ ሊሆኑ ይፈልጋሉ። የልጆችን አእምሮ የሚያደነዝዝ የሚይዝ የሚዘጋ በኢየሱስ ስም ይወጋ። እግዚአብሔር ሆይ ለምንሃለን፣ ተነሱ። እጃቸውን ዘርጉ። እግዚአብሔር ሆይ የምድርን በረከት የሚያጠፋ እርግማን ነው። ብዙ እርግማን በምድራችን ላይ አለ። የአባት እርግማን፣ የእናት እርግማን፣ የአያት እርግማን፣ የዘር እርግማን፣ የመንግስት እርግማን፣ ይህን እርግማን ሁሉ ከላያችን ላይ አንሳ። ድባቡ ይቀደድ። እግዚአብሔር ሆይ ይህ ሁሉ ህዝባችንን ጎድቷልና ከምድራችን የራቁ ይሁኑ። መካን ትውለድ። ልጆችን ወልዳ ያጣችም እንደገና ትውለድ። እኛ ልጆች እንወዳለን። ጠላት ግን ልጆቻችንን ይቀማል። በኢየሱስ ስም ከና ይራቀ ይሁን። እግዚአብሔር ሆይ በምድራችን ላይ ያሉ ገበሬዎች እያረሱ ባዶአቸውን
በመጨረሻ ወደ ቤታቸው ይሄዳሉ። በረከታቸው ይወሰዳል። የጠንቋይን አሰራር ከገበሬዎቻችን አርቅ። እግዚአብሔር ሆይ ነጋዴዎቻችን አሉ እንደምገባ ገደው እንዳገኙ አምካኞች አሉ። በጌታ በኢየሱስ ክርስቶስ ስም የነጋዴዎችን በረከት የገበሬዎችን በረከት የሚሻማ በኢየሱስ ስም የተመታ ይሁን። እግዚአብሔር ሆይ የመንግሥት ሠራተኞች አንተ ሕዝብን እንድታሳድግ የተሰጡ ነገር ግን ሕዝብን ከማሳደግ ራሳቸውን ብቻ ለማሳደግ የተነሱ እንዲያቆሙ ከዚህ ሥራ እንዲመለሱ በቀረ ደግሞ ከሥራው እንዲታስነሳቸው ጸለይን። እግዚአብሔር ሆይ ምድራችንን መንደራችንን ቤተ ክርስቲያናችንን ከተማችንን ከችግር በላይ ደስታ እንዲኖራቸው ሰርተው እንዲበሉ ባርካቸው። እግዚአብሔር ሆይ በየትም ቦታ በምንም ጊዜ ክርስቲያኖች ጨው ሆነው እንዲወጡ ምድርቱን እንዲባርኩ ጸለይን። ሥራ የሚያስፈታ ጠላት እንድንረማመድባቸው ፈቃድ ይሁን። በጌታ በኢየሱስ ክርስቶስ ስም